በመከታተል ላይ የምትገኙት የለሰንበት ዝግጅታችንን ውድን በኢቢኤስ ነው። አሁን እንግዲህ ረፍት የምንሰጥበት ሰዓት ላይ ነው የምንገኘው። የምትደዋወቅ ወቅት ምስለው አይ እምበ ወደ በግ አዎ፣ እንግዲህ በግ ሻጮችን የምናሳርፍበት ሰዓት ነው። እናንተ እንሸጣለን። እንደምታውቀው ትላንት ጾም ተፈቷል። እውነት ነው። ዲሰንት እርዳለ። ስንት በግ አለ አይደል? እንዲሁ በጣም እንጂ ስንት አይነት ታሪካዊ በግ አለ። ላቱ ወረ ብዙ ነገር አለ እና እዛ እንሄዳለን። በግ ሻጮቹን እናሳርፋቸዋለን። እንግዲህ ከዛ በኋላ ደግሞ መቼም አንድ ጽፋ ሳናጠፋ ይመጣ፣ እሱ የታወቀ ነው። እንሽጥ አይደል? ብዙ በግ አለ። ያው ሙቀቱን እየለኩ አሁን ደግሞ ኮሮና አስቸጋሪ ነው። አንዳንድ በጎች አይለካል ስለ አንዳንድ ጠንቃቃ ሰው አይጠፋም ብዬ ነው። እሺ፣ አብረን እንከታተል። በያላችሁበት መልካም ቆይታ ይሁንላችሁ። ውድን በኢቢኤስ እንደቀጠለ ነው የሚገኘው። እንግዲህ እንደ አልነው ከስቱዲዮ ወጣ ብለናል። ረፍት ልንሰጥ ይሄ ረፍት የምንሰጥበት ሰዓት ነው እና ረፍት ልንሰጥ ነው የመጣ ነው። ዛሬ ትንሽ ለየት ያለ ነገር ነው። አዎ፣ በጣም ከቡሄ በኋላ አናይም ደመና ብለናል። ፏ ያለ ቀን ነው አቦ። በጣም እንግዲህ አሁን ጾም ተፈቷል፣ የፍልሰታ ጾም ተፈቷል። እንደገና ደግሞ አዲስ ዓመት አለ። ምን አለፋ በዓል በዓል ነው ካሁን በኋላ። አመቱ ደግሞ የተባረከ ያርግልን። ብርሃን ነው ይኸው፣ አታየውም? ብርሃን የሆነ ቀን ነው። በጣም አጀማመሩ በጣም አሪፍ ነው። ኃይለኛ ፀሐይ አለ። አየስ ሞዴሊስት ነች። በጠረባ ልትመታኝ ነው። አታይም? አቋቋማን በጠረባ ልትመታኝ ነው። ፊቷን አዙራ እንዴት ነው? በግ ላይ እኔ ራሴ በግ አይደለሁ እንዴ? በእናትህ እኔ በግ ዛሬ በግ ሊሸጥ ነው ለመጀመሪያ ጊዜ። እኔ ነኝ የሚሸጥ ሳንተ። ሰላም ነው? እንደምን አላችሁ? ሰላም ነው? እንኳን አደረሳችሁ። በዓል እንዴት ነው? እሺ እንግዲህ እኛ ከኢቢኤስ ቴሌቪዥን ውድን በኢቢኤስ ትንሽ ረፍት የምንሰጥበት ፕሮግራም አለን። ዛሬ ታዲያ እናንተ መርጠን እናንተ ጋር መጥተናል እና ለሁለት ሰው ረፍት እንሰጣለን። እናንተ እንግዲህ ለማን እንደምንሰጥ ትነግሩናላችሁ። እኔና ተንሶ ባልደረባዬ አብረናችሁ እንግዲህ እንቆያለን። ረፍት እንሰጣችኋለን። እናንተም ሻይ ቡና ማለት ከፈልጋችሁ ትሄዳላችሁ። ዋጋቸውን ንገሩኝና እስከ ስንት ድረስ እንደምንቀንስ ትነግረናለህ። ምናልባት ከመጣ ላንመልሰው እንችላለን። ስለዚህ አሁን እዛ ቀይ ቀይ ያለባቸው በጎች ማለት ነው። ስለዚህ በመቶ ነው ያሉት። ጃምላ ስለሚገዙ አንድ አይነት ዋጋ ናቸው። ከ3000 ጀምሮ እስከ 4000 ድረስ ማለት ነው። ትልልቆቹን ማለት ነው። 4000 ከተከራከሩ ስንትንቀንስ እስከ 3800 ትላላችሁ። ሲቀጥል ፍየሎቹ እነዚህ ትልልቆቹ ማለት ነው። እሺ ትልልቆቹ 4000 ናቸው። ትልልቆቹ 4000 ናቸው። ሲቀጥል የታናናሾቹ ሰማያዊ ነገር ያለባቸው እነዚህ ደግሞ 3500 ከ3000 እስከ 3500 ማለት ነው። እሺ እንደዛ ናቸው። እነዚህንም ያው እንደዛ አድርጋችሁ እቺ ደግሞ ፍየል በቃ ትሸጣላችሁ ማለት ነው። 2000 2000 አነስተኛ የመጨረሻ አነስተኛ ማለት ነው። እንዲያው ትንሽ ነች። አዎ ትንሽ ነች። እሺ ታቦት ነች። እሺ 2200 ብር ነው ማለት ነው የምንቀንሰው። ተንሱ ገባ? አዎ የ 4000 3800 ያኛውን ደግሞ የ 2000 ደግሞ 1800 እሺ እንግዲህ አሪፍ ጊዜ እንድታሳልፉ እንመኝላችኋለን። ሌላ ምንም እንነግረን ነገር አለ? ሌላ ምነግራችሁ ነገር የለም። በቃ እነዚህኑ የሽታችሁ ጠብቁ። ስለመጣችሁልን እናመሰግናለን። እሺ ትንሳኤና አስራ በጣም ቴንኪ፣ እናመሰግናለን። ምሳ በልተን እንመለስላችኋለን። በቃ ምሳችሁን ብሎ ውሃ ጠጡ። እሺ ሰላም። እሺ እናመሰግናለን። እንኳን አደረሰ አስፋ። እንኳን አብሮ አደረሰን። አሪፍ አሪፍ ነው። እኛም እንግዲህ ማታ ሞዴል የሆኑ በጎች አሉ። ግድ የለሽ እምና ስማ፣ በግድ ነው ንግዙ የምትላቸው አሁን ይመጣሉ አደለ? አዎ አሁን ይመጣሉ። ያ ዋጋውን እንትን እንዳትል ለሁለት እየተነጋገረ ነው። በአንድ ጊዜ ስለተማታብኝ እሺ፣ ጫን ጫን እያረኩ ነው። አዋለሁ ታየዋለህ አንተ። አዎ ወደዚህ ያደርጋቸው ይጣጉ እንዴ? አዎ ወደዚህ ላጮዋ አጮስ ሰው እንዳትመታ ተጠጋ። ሂዱ እናንተ። ሆሽ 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 ሆሽ። አዎ ሆሽ ሆሽ ሆሽ። ክስ ክስ፣ ወደ ላይ ክስ። ወይዬ እንዴት ነህ? ሰላም ነው? ሰላም ነው።
አለና እግዚአብሔር ይመስገን። ሰላም ነው? እንዴት ነው? እስኪ በጎች እንዴት ናቸው? ናላሳይ በግም አለ ፍየልም እስኪ በዚች ጋር ሂዱና በግ ነበር የፈለኩት በግ ነበር። ናላሳይ አስፊዬ በደንብ አሳያችሁ። አው እሺ እሱ አይደለም እሱ አይደለም። ምን አይነት ነው የምትፈልገው? ደና ላይን ገባ ያለ ሞላ ለምሳሌ ሞላ ያለ ሰንቲ ይባላል ይሄ። አይ ይሄ ግን ይሁን ስንት ትሉታላችሁ? ጥርሱን ሁሉ ይኸው። ጥርስ አይደለም ጥርስ አይደለም። አልሸረፈም እኮ ስንት? ይሄ አራት ሺህ አራት ሺህ አራት ሺህ። ለዛውም አንተ ስለሆንክ ነው። ብዙ ሰው እንዲያውም ይሄንን ነው የሚፈልጉት። ከለሩ ለእንትን ይሆናል ለምንጣፍ። ጨዋ ከለር ነው የሚባለው። ነጭ አይደለ? በቃ ልብ ይሞላል። እና ይኸው እስኪ በደንብ ይኸው አንተን አሳየው። በጊቱ አይደለ? ሆዱን ምን? በደንብ አሳየው። ትንሽ ገበያ አለ። ትንሽ ገበያ አለ። ገበያ አለ። ከዚህ መካከለኛ ነው ይፈልጋል። መካከለኛ ነው ይፈልጋል። መካከለኛ መካከለኛ። አዎ ክብደቱ ይሄ ክብደቱ ጥሩ ነው። ይሄ እንግዲህ የለህም። ይሄ ጥሩ ነው። ይሄ 4000 ነው በእውነት። ይኸውልህ ይኸውና አንበሳ አንበሳ የሆነ በጋ ነው ማለት ስለ አይበላ የሚበላ በቃ 3800 አልደረስክ? እውል በቃ እቺ አልደረስክ? ከዚህ ወጣች እል ፍየል አለ በግ አለ። ሞዴሊስት ይሆኑ በቃ እንደዚህ ማን ሸዋሳ ይታ ነው ምታርዳቱ? ናቲ ተንተንሱ ይሄን አና በቃ ይሄንን ወድጄዋለሁ። እስቲ እውል ልቦሽ ተመካከሩበት። ቦሽሮ እስቲ አና እስቲ ቦሽሮ ቦሽሮ እውል ቦዝ እውል አያው አይቼዋለሁ አይቼዋለሁ። እቂ በቃ ልጥልጥ ነው በቃ ይለጠለጣል። በቃ ልጥልጥ ነው ራሱ። ፍሪጅ ነው የሚሞላው እዚህ ስጋ ፍሪጅ ነው የሚሞላው። እ እነን ካልደፈሩት ና ና ና ያው ይሄ በግ ወድጄዋለሁ። ራስ የደበት የደበት ነይ ና የደበት ይቺ መጨረሻው በቃ መጨረሻው ንገረኝና ከዛ በኋላ ግምት ውስጥ እንገባለን። እኔም ገምታለሁ። ገበያና መንገዴ ጋራ ነው። አሶ አምልጦ ገዝቼ ሄዳለሁ። ካልከስ ምን ሆኖ እንግዲህ መቼስ ምን አረጋለሁ። እህ ብዙ እንትን የማይበላው ነገር ይላል። አረ በግን አስጠፍቼብህ ነበር በእናትህ። አሬ ፍየል ነው እህ ትቢተኛ ነው። ድሮም የመጨረሻ መቆሚያ ዋጋ ንገረኝ። በቃ መቆሚያ ዋጋ እኔ ገምታለሁ። ከዛ በኋላ የራሴን ግምት ልንገርህ። በቃ ያለኝ እኔ 1500 ያው በፍጹም አረ በፍጹም አረ በፍጹም ዛሬ 1500 ዶሮ ነው እ ዶሮ ነው ዛሬ አረ ባክ ዶሮ የሚወልድ ዶሮ ልጆቼ በግ ገዛለሁ ልጆቼ የእውነት ነው የምልህ ይኸውልህ አሁን እኔ በቃ ምንም ነገር ጭቅጭቅ የሌለበት ያለኝን በቃ እኔ አሁን አንተ ዝም ብዬ ሳልገዛ አልገባም። እውነቴን ነው የምልህ። ተስማሙ በቃ አልቆጥረውም አልቆጥረውም። አስፋፋ ተስማሙ አይደለም። ኧረ እባክህ ግድ የለህም እንካ ቁጠረው በቃ አይ አትቁጠረው ዝም ብለህ በቃ እኔ አትቁጠረው። ተው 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 በቃ ግድ የለህም። እሺ በል አመት ባል አይደለ? እሺ በል በቃ ምን ይደረግ። አስይዝልኝ ይልቁን አስይዝልኝ። እዚህ አለም ፓርኪንግም አለ የሚይዝልኝ ሰው። እሺ እሺ እናመሰግናለን። መልካም በዓል ይሁንላችሁ። ሌላ ጊዜ እንግዲህ እንዳጠፋ። እሺ አደራ። መልካም በዓል መልካም በዓል መልካም በዓል። እሺ እሺ ወደዛ መኪናው ጋር። እሺ ወይዬ ማሚዬ እንዴት ነሽ? ደህና ነሽ? እንኳን አደረሳ። ሰላም እንኳን ሰላም ናችሁ? ሰላም አለን አለን። ደንበኛ ነን መቼም እንዴ ግድ። እሺ ፍየል ይሻላል? አፍየልማ ቆንጆ። አዎ መካከለኛም አለ ትልቅም አለ። ትንሽ የቤተሰብ ቤት ስለሆነ ተለቅ ያለው ነው። ተለቅ ያለ በግ ቢሆን ይሻል አይደለም? አሪፍ አሪፍ ፍየል አለ። የሐረር ፍየል የሐረር ፍየል አለ። ቆንጆ ፍየል ምን ይላሉ መሰሎት? ወመተፈናኑ መተቀሽቲ ሐረሪ ፍየሊ አቦ ይመጭ አቦ ይመጭ ይመጭ አቶ በቃ እቺን በሰጦት ሲው ካለሯ ራሱ ይው አቤት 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 ፈልፈለ ነው አጣለ አቶ አትስ ይው አንበሳ አይ ማለት ያው ፍየል ግን ያው እንዳንበሳ ማለት ብቻ ጥሩ ነው። ልቧ ልቧ እንዳንበሳ ልቧ እንዳንበሳ ማሚውን አትዋ እሷ ተለቅ ያለ የለም ግን ትልቁ ፈልገው የቤተሰብ ቤት ነው። አይ ቀለሙ ይው እንዲሳካ ና ና ተለቅ ያለ ነው። ና ና ሳይ እኔ ደሳ አስቀመጥኩት አለ። እሺ ቤቱ ጋር ታቆም ለደንበኛ የተቀመጠ አሪፍ ነው። ናይ በስማ እቺ እቺ መድኃኒት እቺ መድኃኒት እቺ መድኃኒት ነች። መድኃኒት ቀለሟን ራሱ ይው እቺ መድኃኒት ካልቻ አንቺ ካልቻ ሆነ ምን ምን አቃለው ብለሽ ይሻላል ትታወቃለች። የማይጠይቅ የለም ወራጅ ተመላሽ ወራጅ ምሩ
የማይጠይቀኝ ያቺ ቆንጆ ልጅ ነው ግሩም ነች በቃ ሷቶና ምን እንትን ታይ ሰንተ ተላለ 4000 አረ እንዴ በእውነት 4000 አረ 4000 አይደለም አረ ማን ደረኛ ነኝ ነገር ያው አታሶጂ እቺ መድኃኒት ነች ለፓራሲታሞል እንኳን ፍራንክ ይወጣል ይው ይው ምንም አረ ጥርሱኛ ምን ያረግልናል አንተ ይው ያሳ ጥርሱን እኮ ያሳየው ነው አረገዛለች እንዴ አረ አላረገዘችም በልታ በልታ ነው በቃ እኔ መርጬያለሁ መርጬ መርጬ ነው እንትና በቃ ይው እሺ ብሏል እሺ ብሏል እሺ ብሏል አዎ እሺ ብሏል ይሁን ወደዛች ልውስ አይደለውታ እኛስ እንደው በአመት ባል ብለን እኮ ነው ማመት ባል ለምንስ እንደው ይሄ አይ አስፋው መቼም አንተ ስለሆንክ ነው እንጂ መቼም አዎ በዚህ ዋጋ ገዝቻለሁ ግን መቼም እንግዲህ የል ስጋ ስለሞድ ብዬ አቃሉ መቼ አጣው እንግዲህ ምንድነው በዚህ ዋጋ ሽጡ ብለው ነው እኛ ለና ለዛሬ ነው ያደረነው ልናሳረፍ መጥተን እኮ ንክፈልና ኒድ ቀነስ እሺ ያው ከፈለውና በቃ አብትዬ ከፈለው እሺ ግዴ አልቆጥሮ አልቆጥሮ እሺ ችግር የለውም እሺ ቴንክ እሺ በቃ አልከፍለውም ብያቸው በኋላ ቢሸጉዱኝስ ደሙ እሺ ተንሱ እንዴት ነው ስማ እኔ ምን ተንሱ ወይ ቶሎ ሸጥ አርገን እንደምን አላችሁ ዳውን ይመጣል እንዴት ነው እስቲ ትልቅ ፈልጌ ነበር ፈልቁ እኔ የሁሉንም አባት ላሳየውታ እሺ ይሄ ነው ይሄ ነው ይሄ ይሄ አዎ አልቸረፈም የፍየሎቹም የበጎቹም አባት አልቸረፈም ብለሃል አይደል ይሄው ዋጋው ስንት ነው ዋጋው ዋጋው አስፋው ነገር አዎ ግን እኔ ሀቅ ነው የምወደው አዎ ሸርፏል መንጋጋውን አሰርቶታል አይ ያልሸረፈ ነበር የምፈልገው እኔ አረ ትንሽ ነው የተሸረፈው እኮ ብዙ አይደለም እሺ ስንት አልከው መጨረሻው መጨረሻው ስንት በቃ የተሸረፈውን ቀነስልኝ ሸረፍላችሁ እሺ እንግዲህ 4000 አይ ወጣ እንዴ አስረዳው 1000 ብር ይዞ ነው የመጣው ስማ ጉሮሯችን እስኪደርቅ እንደዚህ አይነት ነገር ታቀለ እንዴ አንተ አይገርም አሁን እኮ ቤት የሚገባው እንዴ መሰለ በግ ሾፌ ዶሮ ይዞ ይገባል ገብቷል በጊ ሾፍና ዶሮ ይዞ ይገባል በቃ ይሄን ጋማ ብሎ ጋማ ሼ አ በስታይል ይገባል አ እሺ ሰላም እንዴ ሰላም ነው እንዴ ነው ደምናልሽ እንዴ አንተ ነህ እንዴ አዎ ደሙ በግ መሸጥ ጀመራችሁ እንዴ አይ እንደ ዛሬ ረፍት ምንሰጥበት ሰዓት ላይ ነው ያለነውና በጣም ይገርም ፕሮግራማችን ወጣ ብለን ረፍት ልንሰጣቸው ቆንጆ ስራ ነው እንደምን ነሽ ይገርም ነው ብስም አንተም ይበስ ለያቀመላ አይደል አዎ እንዴ ነሽ ደህና ነህ አለሁልሽ ምን አይነት በግ እስቲ ፈልጌ ነበር ምን አይነት ምን አይነት በግ ወፈር ያለ ሁለት በግ ነው መገዛ ቆንጆ ቆንጆ በግ ሁለት በግ ነው አዎ በጣም ወፍራም ስጋ ያላችሁ እንግዲህ ደግሞ ይመለሰው ይመለሰው አዎ እስቲ ይው ይው አሳያት አሳያት እንት ና እኔ ላሳያት ይው ነይ ነይ ቦሽረንም ቦሽረላት ይው ይው በቃ አየሽ ደና ነው እሱ ቆንጆ አንዲ አይሹ ጋቡ ራሱ እንዴ ነው የሚቆመው ስንት ነው ይሄኛው ይሄ እንግዲህ ሁለት ስለምትወስድ 4000 እናደርጋለሽ በቃ ስጋ ያለው በደም ስጋ ነው ጋው ችግር የለው ቆንጆ በግ ይሁን ይሄ መላጥ ይታል ኦ ይሄ ቀንድ የለውም ለይሄ ግሩ ነው እኮ አንድ ቀንድ ያለው አንድ ቀንድ የሌለው መታ አድርገው እስቲ አው ይሄ አይሆነኝም መታ አረ እዚህ ጋር ዳቱ ጋር ዳቱ ጋር ትንሽ እንትን ይበል ትንሽ ወፈር ያለ ስጋ ያለው ይኸውልሽ አይሹ ፈሪ ይበል ነገርኛ ምን ይሰራል ሲሰጥ እንትኑ አለው ያሉሽ ቅድ አሁን ያሉሽ ነገር አለ ነው ሲ ነው ስለ ከበድ ሲል ትንሽ ለስጦታ ሲሆን ወፈር ያለ ሲሆን ደስ ይላል እሺ ቀይር ነው ቆይ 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 እናንተ ስለሆናችሁ ነው እንጂ እኔ እንደውም እንደዚህ ብሩን ካላልኩ እሺ አብሽ አንተ አሳያል እሱማ ዋናው ነው ዋናው ጎትቻ አጣብሽ አንቺ ስለሆንሽ ነው አሳያት ጀም በቅ ይሄኛ ቆንጆ ነው ይኸውልሽ ለቅቅ ሙሉ በቅ እሺ ይሄ ስንት ነው ዋጋ ስንት ነው በቅ ሁለቱንም 3500 7000 ብር ምንም እንዳት መኪና ይዘሻል አዎ መኪና ይዣለሁ 7000 ብር ነው የሚመጣው አዎ በቃ ደሞ ነግራታላ ይሄ እኮ ቪዛ ተሰጥቶ አልሄድም ብሎ ኢትዮጵያ ውስጥ ይቀራል አዎ በቅ የምሬን ነው እንደጋጋኝ እሺ ይሁን በቅ አረ ነው እባክህ
ለመሸጥም እኮ አይ ወዳቸው ሞላ ሞላ ብሎ ሲታይ ነው ጥሩ የሚሆነው ሳር ሳር አንስታቸው ሳር አንጣልኝ አይ ፍየሎቹ ለብቻ ነው የሚቆሙት ነጥደው ና ና ጨምርላችሁ ሄድ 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 አሬ ሶበግ አራው ሰድልን በግን በእናት ቆንጆ መክስስ ነው የሚጣጣ ያስፈልጋችኋል አራ እቺ የቀደማው በግ እዛ አስተጣጣ ወዳጁ እንዴ ገላ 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 እርቦ እኛንተን ካላየው አልበላ አያልቻ ሰማ ሷዲት ኒ ሰማስ አገሩን አላቀው አንደሩን መጣው ፍለጋ በጌነ ሰብ በቃ የጤና ጣቢያ ጋር ነን አው አው ገንዘብ አልተቀበልኩም ገንዘብ አልተቀበልኩም የሳይክሉ 100 ብር ተቀበል እሺ እና የት ጋር መሰለ ቦታው ወሉ ግሮሰሪ በጀሮባ በኩል ጤና ጣቢያ አው አይዞ አይዞ ግዴ ለምድሉ ይኖራል ዛሬና ነገን ካልሄድክ ሳምንት ደሞ ተቆያል ይሁን ና ና ና ና ና አስፋ አንነተ ቺቺ በግ ቦርሳ ነጭ በግ ነጭ አሉ ምንድን ቦርሳ ነጭ በግ ነጭ አኔ በቃ ከዚህ በላይ ታዲያ በሺ 700 ምናይን በግልን ሰጠው ነው ምን አቀለታል እቺ ዶሮ እንደምታከ ምን እንደይፈልጋለህ ምን አይነት ነገር እና ታዲያ ምን እንደ መለሷ ብሩን ሰጠኝ በጉም ይታምራባል ጀርባ ላይ አረ በእናት ና በቃ እንግዲህ አስገባት ቀላቅላት ና ትግባረ በቃ ሌላ በግን ሰጠዋለሁ እሺ አው ፍታት ፍታት እኔ ነው ምቀርብ ላይ ነበር ስትይ አረ ምስኪን ነች እቺ እኔ ራሱ መልሰኝ መልሰኝ ደሙ ያስተዛዘል ባቦርሳ ነው በትምርት ቤት ላይ ነው ልጅ ሁሉ አይደለም ተጣቀመት መስለው አሱማ ወደ ነው አው በቃ የባለ 2000 ብሩን ይሰጣዋል እሺ ቀሪውን 400 ብር ተቀበለና አረ ሙት ተንሱ አደራ ተጠንቀቅ እሺ ኦኬ ተበቃለሁ እሺ እሺ መጣው በቃ አቀብየው ኦ መጡ እንዴ እንደምን አላችሁ እሺ እንዴት ነው ሰላም ሰላም ነው አለን አለን እግዚአብሔር አዎ አዎ ሸጥን በሸጥን ኡይ የምናቃቸው ወጭ የለም አዎ ዘሉ በብስክሌት ሄዱን ሸጠው ይመጣው እንዴ ስንት በግ ሸጣችሁ አዎ ባልባል ከዋ ጋር እንግዲህ ያው ቀንስ ያልከን አንድ በጎች ላይ ቅናሽ አርገናል ኦኬ እንግዲህ ይሄን ይመስል ነበር እናንተ ስንት ጥሩ ጊዜ አሳለፋችሁ አይ አሪፍ አሪፍ አሁን እንግዲህ ደሞ መጪው አዲስ አመት ነው እዛም ተፈራፈ ማለት ነው እንዴ ግድ ነው ያው ተከሻይ ዘንበል ብሎ አታይም እንዴ በግዙ ሄዶ መልስ ተብሎ እንደገና ሌላ በግዙ ኦይ በጣም እናመሰግናለን አለፈው በጣም አለፈው እንሻአላ በጣም እሺ ትንሳኤና አስፋው እዚህ እኛን አክብራችሁ ስለመጣችሁ በጣም እናመሰግናለን እናመሰግናለን እኛም እናመሰግናለን መልካም ባል ይሁንላችሁ እሺ እሺ ለሁላችን ለሁላችን እሺ እሺ ጀርስ ቆንጆ ግዜ ነበር አይደለም በጣም ጎዳ እንዴ እንዴ እዩ ከተከሻሽ ዘንበል ነው ተዛነፍ ያለው ቆ ኖርማል መስላል ነው
አይ በጣም ጥሩ ነው እንግዲህ ያስፈልጋል የነበረን ቆይታ ይሄን ይመስላል የትንሽ ረፍት አዎ ቆይታችን እንግዲህ በጣም አስደሳች አሪፍ ነበር አሁን ግን ወደ ስቱዲዮ የምመለሳችን ነው ግድ ይላል አይደለም ትክክል ስለዚህ ፕሮግራማችን ይቀጥላል እናንተም ከኛ ጋር ቆዩ ውድን በቤስ ቀጥላል